ምስጋናችንን እናበዛለን በክብር ላይ ክብር እንጨምራለን ይሄ ሁሉ ያስብሃል ከዚህ በላይ ክብር ይገባሃል ምስጋናችንን እናበዛለን በክብር ላይ ክብር እንጨምራለን ይሄ ሁሉ ያስብሃል ከዚህ በላይ ክብር ሃሌሉያ ለእግዚአብሔር እልልታ ጭብጨባ ፉጨት ጩኸት ያላችሁ ከዚህ በላይ ማረክ ትችላላችሁ ሃሌሉያ ከዚህ በላይ ጩኸታችሁን ፉጨታችሁን እልልታችሁን ምስጋናችሁን ስጡት ሚላብሬላ ሃሌሉያ እግዚአብሔር የተባረከ ይሁን ክብር ለጌታ ይሁን ዘማሪዎች ይሄዳሉ ሁላችንም አረፍ አረፍ እንላለን ለሕፃናት እንጸልያለን ወደዚህ መጣሉ ሕፃናቶች ሃሌሉያ ፕሬዝ ጋድ ሃይ ሃሌሉያ ኢየሱስ ጌታ ነው ሃሌሉያ መጽሐፍ ሲናገር ልጆች እግዚአብሔር ስጦታ ናቸው ስለዚህ እነዚህን ጻናት ዛሬ መታያቸው ጻናት የነገ የቤተ ክርስቲያን ደግሞ ተረካቢዎች ናቸው ኢየሱስ ጌታ ነው አሁንም እንሰጣቸው ፋውንዴሽን ስለሆነ ከስር መሰረት ስለሆነ ነገ ላይ ሊጣመሙ በታይችሉ ይሄው ቃል ይዛቸዋል ኢየሱስ ጌታ ስለዚህ ሁላችንም በደስታ ጆቻችሁን ዘርግታችሁ እንባረካቸው አብረን ሃሌሉያ ፕሬዝ ጋድ አምላካችን እግዚአብሔር ሆይ በፊት ያሉትን ሕፃናትን ወደ እኔ ደግሞ ይመጡ ዘንድ አትከልክሏቸው ብለሃልና እግዚአብሔር በተለያየ የእድሜ ክልል ያሉ በዚህ ያሉ ሕፃናቶች ለዚሁም በዚህ ሰዓት ደግሞ በቤት ውስጥ ያሉ እግዚአብሔር አምላክ ሆይ መልካም ይሆነን በጎ ይሆነን በሕይወታቸው ላይ እግዚአብሔር ሆይ ፍሬያማ የሚያረጋቸውን መንገድ የሚቀረጹበት ስፍራ ይሄ ነውና አምላካችን እግዚአብሔር ሆይ አይምሯቸው የተባረከ ይሁን በጥበብ የተሞሉ ይሁኑ በማስተዋል የተሞሉ ይሁኑ በነገር ሁሉ መከናወን እንዲሆንላቸው ነው ጸልያለሁ በጌታ በኢየሱስ ስምና ስልጣን ጸልያለሁ ሴትና ወንድ ልጆች በዚህ ያሉ በጌታ በኢየሱስ ክርስቶስ ስም አይምሯቸው ይባረክ ማስተዋል በውስጣቸው ይግባ እግዚአብሔር ለዚች ምድር መፍትሄ አርጋቸው በውስጣቸው እግዚአብሔር ወይ ብቃትን በጌታ በኢየሱስ ስም እንድታስቀምጠን ጸልያለሁ የሚያስተምሯቸው አስተማሪዎች የሚመክሯቸው አስተማሪዎች እግዚአብሔር አምላክ ሆይ በኢየሱስ ክርስቶስም ጸጋን እንድታበዛላቸው ጸለይን አምላካችን እግዚአብሔር ሆይ ለታመነ እጆች ሰጠናቸው በጤና በሰላም በደስታ እግዚአብሔር ሆይ እድሜያቸውን ሁሉ ዘመናቸው እንዲያልቅ በኢየሱስም ጸለይን እስራኤልን የሳት ቀጠር እንደሆን ካት ቀጠር ሆናቸው የደም ከለላ በሕይወታቸው ይሁን ባረኳቸው ለበረከት ይሁኑ በኢየሱስ ስም አሜን ተባረኩ ወደ ክላስ ኢየሱስ ጌታ ነው የሆነ ኃይል ምንጭ ነገር ሲፈልቅ አይቻለሁ እና ባንዳንድ ቤቶቻችሁ ባንዳንድ የህይወት ላይፋችሁ ላይ ምንጭ ይፈልቃል ምስክር የምትሆኑ ሰዎች አላችሁ በጣም የሚገርማችሁ ነገር በቀን በጣም ለብዙ ጊዜ ታፍኖ የነበረ ፈንድቶ ለእናንተ ወጣላችሁ እናንተና ቤታችሁ መጥለቅለቅ መርካት ይጀምራል ሰው የዘጋው ይሁን ሰው የደፈነው ይሁን ሁኔታ የደፈነው ይሁን ግን ልክ ይስሐቅ እንደተከፈተለት ምንጭ እግዚአብሔር በቤታችሁ በህይወታችሁ በነገራችሁ ላይ ተከፈተላችሁ አሜን ነው ወይ እና እግዚአብሔር ቅድም እየሰማሁት ያለ አንድ ትልቅ ድምጽ ነበርና
ቁጭ ብዬ የሰማሁት ድምፅ ነው። ምናልባት አሁን ላይ እንኳን አሁን ላይ ያለሽበት ሁኔታ በጣም ለመክፈል የቤት ክራይ ራሱ በርና መስኮቱን በሩን ዘግተሽ መስኮቱን እስከምትዘጊ ደርሶብሽ የምትጨነቂ ሴት ነሽ። እንኳን አንቺ ሴት ራሱ እግዚአብሔር ያለ ምን እንደሆነ ታውቂያለሽ። እንደ እንግዳ በቤትሽ መልአክ ይመጣል። አንድ ቀን አይደለም አለ ጉብኝት ያደርግልሽ አለ። ከዛ በኋላ ስለዛ ነገር አታስቢውም አለ። በጣም የሚገርም ነው። እና አድራሻሽ፣ ቦታሽ፣ ነገርሽን፣ ቤትሽን እያየሁት ነው ማወራው። ትንሽ ነው ግን እግዚአብሔር የሚገርማችሁ ነገር በታማኝነቱ እንግዳ የሆነ መልአክ ይልካል። ታሪካችሁ ይቀየራል። ኢየሱስ ጌታ ነው። ዛሬ እግዚአብሔር ክብር ይገልጥላችሁ። እንግዲህ ዞር ካረገኝ በትንቢት ጨርሰዋለሁ። አሜን ነው ወይ? ምን እንደሚሆን ግን እነግራችኋለሁ። አንድ ነገር ነው በጣም የሚገርማችሁ። አሜን። ግድ የለክም እመነኝ። ምን ብትነግረኝ ትንቢት ያንም አልተፈጸመም አትበለኝ። ግድ የለም። አሁን ከዚህ ስትወጣ መደምደሚያ ይሆንላ፣ ፍጻሜ ይሆንላ። መለኮታዊ አሰራር የሚገርማችሁ ነገር አሜን። መለኮታዊ አሰራር እንዴት አይነት እንደሆነ በጣም ግራ ይገባችኋል። አሜን። እና በጣም ከገረመኝ የሰባት ዓመት ልጅ አለኝና ምስክርነት ልነግራችሁ ነው። እና ፓፓ አለኝ። አቤት። አንድ ራእይ አየሁ እኮ ማታ አለኝ። ምን ምንድን ነው ያየከው ስለው ለማሚ ስልክ ሲመጣላት እና ሲሰጣት እኮ ቆንጆ ስልክ እንደዚህ ማለት ሰባት ዓመት ሳለው ስልኩን ገባ። ከዛ ገረመኝ። እሷ ደግሞ ስልኳን ጥላ በነበረበት ከዛ ለካ እሷና እሱ ነው የሚተዋወቁት። ምን እንደጠየቀች እሱ ነው የሚያውቀው። በማን እንደሚመጣለት ትንቢት አታውቀው። በኢየሱስም ተሳካለ። ከዛ በሚሆነው ነገር ከዛ በሚንገዛ ከዛ ገረመንና ያው እንደ ልጅ አይደል ልጅ ነው በቃ ይሆንለት አዝኗላት ነው። እኛ ምን ያው እናት ስለሆነች ምን ብሉን አዝኖላት ነው ብለን ተው ነው። አሜዚንግ። በሳምንቱ ያየው ስልክ የነገረን ስልክ ከውጭ መጣ። እና ዓለምነ የእግዚአብሔር ሰው ወደ ጌታ ሄደው ምን ይላል? ይሄ መድኃኒዓለም ነገሩ ዞር ወራ ነው ይላል። አጠገብ ያለው ነገሩ ዞር ወራ ስለሆነ በለው ብታመን ይሻላል በለው። እና ምን እንደሚሆናት በማን መጥቶ ነገር እንደሚለወጥ አታውቅም። አሜን። ዛሬ እዚህ መጥቻለሁ ያንተ የህይወት ታሪክን የሚቀይር ቃል ይመጣል። አሜን። እሺ፣ ኢየሱስ ጌታ ነው። ስለ ትምህርት ነው የማወራችሁ። ርዕሴም የሚሆነው በክርስቶስ ትምህርት መኖር ወይም ደግሞ በየትኛው ትምህርት ነው እየኖራችሁ ያላችሁት ነው። በጣም አሁን ዛሬ ፎከስ አድርጌ የሚሄደው በዚህ ትምህርት የሚለው ነገር ላይ እናደርግና ምንድን ነው ትምህርት? አንድ ሰው ታውቃላችሁ እሱ ህይወቱን የሚቀይረው የሚማረው ነገር ነው። አሜን። ስለዚህ ልክ አሁን ለምሳሌ ተምኑ የምትማረው ነገር ህይወትን ይቀይራል ማለት ነው። የምትቀበል የምትማረው ነገር ነው። ትምህርት በጣም ወሳኝነት አለው። አንድን ሰውን ብቁ ያደርገዋል። አንድን ሰውን በተማረው ነገር ውጤታማ ያደርገዋል ማለት ነው። ስለዚህ ምንድን ነው በዚህ ነገር ላይ የማተኩርላችሁ? ክራይስት ላይ አተኩሬ ነግራችሁና ዛሬ በጣም በሚገርም ሁኔታ ወደ ሌላ አንድ ስቴፕ እንሻገራለን። ሃሌሉያ። እንግዲህ የእምነታችን ጀማሪ የእምነታችን ፈጻሚ የሆነው ክርስቶስን ተመልከቱ ነው የተባለው። ስለዚህ ክርስቶስን ስትመለከተው አንድ ነገር ነው ማለትም ሌጋሲውን መከተል ካለብን የእሱን ነው። ምን ብሏል? እንዴት ብሏል?
ሁሉ ጊዜ ስታስበው አሁን ኢየሱስ ቢሆን ኢየሱስ ቢኖር ምን ያደርግ ነበር? ምን ይሰራ ነበር? ምን ያከናውን ነበር? አብኑ ሁለተኛ መጽሐፍ ቅዱስን በሙሉ ስታጠናው አይተ ከሆነ አዲስ ኪዳን ላይ በተሰበ አንዳንድ መጽሐፎች ላይ ኢየሱስ የተናገረው በቀይ ተጽፎ ታገኘዋል። ምን እንደሆነ ማለት ነው? ሲሪየስ ነው ነገሩ። ትኩረት እንድንሰጠው ይፈልጋል ማለት ነው። ኢየሱስ ስለዚህ ዘመን ተናግሯል ወይ? አዎ። ኢየሱስ ስለ ትዳር ተናግሯል ወይ? አዎ። ኢየሱስ ስለ አገልግሎት ተናግሯል ወይ? አዎ። ኢየሱስ ስለ ሥራ ተናግሯል ወይ? አዎ። ኢየሱስ ያልተናገረው የሕይወት ክፍል አንድ በትጠይቀኝ እኔ እነቴ ነው ምን ብዙ መልስላለሁ አልነገረኝም። ስለዚህ በትለኝ ስለ ያንዳንዱ ሕይወታችን ኢየሱስ ተናግሯል። ስለምንኖርበት ሕይወት ተናግሯል። ስለሚቀጥለው ሕይወት ተናግሯል። ከትንሣኤ በኋላ ያለን ሕይወት ተናግሯል። ስለ ዳግም ምጽአቱ ተናግሯል። እንዴት መጠበቅ እንዳለብን ተናግሯል። ሕይወታችን እንዴት ማማር እንዳለበት ተናግሯል። ብዙ ነገሮች ብትመለከቱ ኢየሱስ ያልነገረን ነገር የለም። ስለዚህ ምንድን ነበር የኢየሱስ ትምህርት? ምን አይነት ትምህርት ነው ሰዎች ደግሞ ህይወታቸውን አብዩዝ የሚያደርገው ጭንቀታም የሚያደርገው ተስፋ ቢስ የሚያደርገው ባዶነት የሚያሰማቸው ምን አይነት ትምህርትስ ነው? ነው እሱ ነው መጠንቀቅ ያለብን። አሁን ለምጣ የእግዚአብሔር ቃል በአንድ ስፍራ ላይ ላሳያችሁ። ማቴዎስ 15 ላይ ቁጥር 9 ላይ ተመልከቱት። የሰውም ስርዓት የሆነ ትምህርት ይያስተማሩ። የምን ትምህርት? የማን ትምህርት? ያስተማሩ በምን በከንቱ ነው የሚያመልኩኝ? ስርዓቱ የሰው ስርዓት ነው። የሰው ሲስተም ነው የሚያስተምሩት። የሰው ሲስተም አንተን አይለውጥ። የሰው ሲስተም አንተን አይቀይርህም። ስለዚህ አሃ ያልተቀየርኩት ወይም ያልተለወጥኩት ወይም ደግሞ የሄድኩበት ያለ መንገድ አንድ የሆነ ትምህርት ነው። ስለዚህ ትምህርት አንተን ይቀይራል። ትምህርት ህይወትን ይቀይረዋል። ትምህርት ኑሮን ይቀይረዋል። ትምህርት አገልግሎትን ይቀይረዋል። ትምህርት አካሄድን ሁሉ ይቀይረዋል። ይሄ በጣም ይገርማል። የሰው ስርዓት ያስተማሩ በከንቱ ያመልኩኛል ብሎ በእውነት የሚተናገረ ኑረድ። ህዝቡም ጠርተሙ ማስተዋሉ ሰውን የሚያረክሰው ወደ አፍ የሚገባ አይደለም ከአፍ የሚወጣ ገን ነው። ሰውን የሚያረክሰው ይህ ነው አላቸው። ቀጠሉ። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደ ተሰናከሉ አወቅን አሉት። እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል። ተዋቸው። እውሮችን የሚመሩ እውሮች ናቸው። እውርም እውርን ቢመራ ሁለቱም ወደ ጉድጓድ ይወድቃሉ አለ። ስለ ትምህርት ነው የሚያወራው። ቁጥር 15 ላይ ጴጥሮስም መልሶ ምሳሌው ተርጉምልን አለው። ኢየሱስም እንዲህ አላቸው፣ እናንተ ደግሞ እስካሁን የማታስተውሉ ናችሁና ያለ የሚቀጥለው ነገሮችን እየቀጠለ ይሄዳል። ምንድነው ምላችሁ? ይሄንን ሲያወራ የምን የሚባል ትምህርት አለ? የሰው ስርዓት የሚባል ትምህርት አለ። አትንካ አትቅበስ በሚለው ስርዓት ውስጥ እንዳለ ይነግራቸዋል። ታዲያ ይህ ብቻ አይደለም፣ የሰው ስርዓት ትምህርት ብቻ አይደለም። ትምህርት ስትሉት በባይብል ላይ በጣም የሚገርማችሁ በተለያየ ቦታ ላይ የምትመለከቱት ማርቆስ 11:27 ላይ በክርስቶስ ኢየሱስ ትምህርት እንዴት እንደሚሆኑ የሚደነቁበት ነገር ትምህርት ነበረ። ማርቆስ 1:27 ላይ ምን እንደሚል ታዩታላችሁ። እንዲህ ይላል፣ ሁሉም ይህ ምንድን ነው? በስልጣን እርኩስ መናፍስን ያዛል። እነርሱም ምን ይሉለታል? ይታዘዙለታል። ይህ አዲስ ትምህርት ምንድን ነው? ምን አይነት ትምህርት ነው አሉ። አይተነው አናውቅም። ሲናገር ልክ መናፍስት እርኩሳን ይታዘዙለታል። ይህ አይነት ትምህርት ምን አይነት አዲስ ትምህርት ነው? ሰምተነው አናውቅም። ሆኖ አያውቅም። ግን የሚገርም ነገር ነው። ይህ በስሙ ይታዘዙለታል። እርኩሳን መናፍስቱ ይታዘዙለታል። አዲስ ትምህርት ነው። ኢየሱስ ይዞት የመጣው አንድ ነገር ነው። ምንድን ነው? ትምህርት ነው ይዞላቸው የመጣው። ብዙ የሚገረሙበት የሚደነቁበት በክርስቶስ ኢየሱስ ትምህርት ነበረ።
ኢየሱስ ጌታ ነው። እነኑ ጥያቄ ስጠይቁ ታዩታላችሁ። ይሄንን ጥያቄ ይጠይቁታል። ትምርት ከየት ነው? አልተማረም ይያሉ። በጣም የሚጠይቁት ነገር ነበር። ትምርቱንም ሲነግራቸው እንዲህ ብሎ ሲነግራቸው ታዩታላችሁ። ዮሐንስ ላይ 7:15 ላይ ስትመለከቱ እዛው ላይ እንደዚህ ብሎ የሚነግራቸው ትምርት አለ። በጠየቁት ጊዜ ባወሩት ጊዜ ምንናገራቸው ነገር እንደዚህ ላቸዋል። ዮሐንስ ላይ ወንጌል ምዕራፍ 7:15 ላይ አይሁድም ሰው ሳይማር ምን ሳይማር መጻፍትን እንዴት ያውቃል ብለው ይተነቁ ነበር። መጻፍን ይፈታላቸዋል ይገርማቸዋል። እያንዳንዱ ሲል ምን ሳይማር እንዴት ነው ሳይማር መጻፍትን እንዴት ነው የሚያውቀው ብለው ይተነቁ ነበር። ከፍ አርጋት ይውላል። ስለዚህ ኢየሱስ መለሰላቸው እንዲህ አላቸው፣ ትምርቴስ ከየት ነው አለ። በሉት አንብቡት። አልሰማዋችሁ? በደንብ በሉት። እንጂ ከኔ አይደለም፣ ትምርቴ ከላይ ነው፣ የሰማይ ትምርት ነው፣ ከላከኝ እንጂ ከኔ አይደለም። ኢየሱስ ጌታ ሂድ። የሚገረሙበት ትምርቱ ላይ ነው፣ የሚደነቁበት ትምርቱ ላይ ነው። በጣም አዲስ ትምርት ሆኖባቸዋል። ስለዚህ ምን አላቸው? አንድ ነገር ነገራቸው። ኖ ይህ ትምርት ከላይ ነው። ከላይ የመጣ ከሁሉ ምን ይላል ይበልጣል። ከየትኛው ትምርት ውስጥ ነው ያለከው? አሁን ተመልከቱ፣ ይህንን ትምርት በኢየሱስ ትምርት ውስጥ ላይ የሚኖር ሰው ምን አይነት ነው? በሕይወቱ አይጨነቅም። ዋይ ትምርት ነው የሚያስጨንቅ። ለምን መስ የዚህ ዓለም ትምርት አለ። ሰው በጣም ከሚገርማችሁ ነገር የሚገርመኝ ሰው ብቻ አይደለም ራሱ ሰኞ ይጨነቃል። ነገ ለራሱ ምን ይላል? አቤት ማን ነው የሚጨነቀው? አንተ ሳትገባበት ራሱ ተጨንቋል። አንተ ስትጨመር ይበሳል። አየከው? ባይብል የሚነግርኩ ምን አይነት ሰው ነው የምትሆነው? ሰላም አለኝ ካንተ ጋር ብለ ስትሄድ ካልክ ጤና የለህም። የሆነ ትምርት ነው ያስጨነቀ ያለ የገባብክ። የዚህ ዓለም የሆነ ሲስተም ነው ያስጨነቀ ያለ። በክራይስት ትምርት ስትኖር ግን ሰላማዊ ነህ፣ ደስተኛ ትሆናለህ። አሜን። ስርዓቶችን ነገሮችን የምታደርጋቸው የምትሄድባቸው መንገዱ የምትከናውናቸው የምታደርገው ነገር ሁሉ በምን እንደሆነ ታውቃለህ? በትምህርቱ ውስጥ ይሆናል። ወይስ ንቀጥል? ትምህርቴስ ከላከኝ እንጂ ከኔ አይደለም። አሁን ተመልከቱ፣ ከላከኝ ነው፣ ከእርሱ ነው። ምንድን ነው ማድረገው አለ? አንድ ፍቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር በሆን ያውቃል። አሁን ተመልከቱት፣ ይህ ትምህርቱ ራሱ ከእግዚአብሔር መሆኑን ከላይ መሆኑን ያውቃል። የኔ አይደለም። የኔን ፍላጎት የኔን ሀሳብ የኔን ስኬት ለማውራት አይደለም፣ የእሱን ነው። አይታችሁ ከሆነ እንደዚህ ነው የሚለው እኮ አባቴ ይሰራል። እኔ ምን እላለሁ? ሰራለሁ። የአባቱን ፍቃድ ሊያደርግ ነው የመጣው። ትምህርቱን ይዞት የመጣው የአባቱን ነው፣ የሰማይን ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ በጣም የሚገርማችሁ ትምህርቶች ብዙ እንደሆኑ ይነግረናል። ከጊዜ አንግል በጣም ናወራችሁ የምፈልጋቸው ብዙ ነገሮች አሉ። በጣም የሚገርማችሁ ምን ይላል? የዓለም ትምህርት የሚባል አለ። የዚህ ዓለም ትምህርት ነው። የዚህ ዓለም ትምህርት አለ፣ እመጣበታለሁ። የዓለም ትምህርት አለ። የዚህ ዓለም ትምህርት የምላችሁ ፊደል መቁጠር እንደዚህ ማለት ምናምን አይደለም። እሱን እያወራችሁ አይደለም። እዚህ ዓለም ትምህርት ቤት ገብቶ መማር አለመማር እሱን አይደለም እያወራችሁ ያለው። እቺ ዓለም ራሷ የራሷ ሲስተም አላት፣ መንገድ አላት። እሱን ነው የማወራችሁ። እስቲ የተወሰነች ነገሮችን እሱን ላውራችሁ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። ገላትያን 3:4 ላይ እንደዚህ ይላል፣ በእውኑ ከንቱ እንደሆነስ እንደዚህ ያለ መከራ በከንቱ ትቀበላላችሁ ይልና፣ እንግዲህ መንፈስን የሚሰጣችሁ በእናንተ ዘንድ
ታምራት የሚያደርግ በሕግ ሥራ ነው ወይስ ከእምነት ጋር በሆነ መስማት ነው ይላል። እዚህ ግን ማለት አንድን ድርጊት መታረቁት በሰማችሁት ነው። አሜን። እምነት የሚመጣው በመንደ ነው። አቤት። በመስማት ነው። መስማት በመንደ ነው። በእግዚአብሔር ቃል አሁን የምትሰሙት ነገር እናንተን ይቀይራችኋል። የምትሰሙት ነገር እናንተን ደግሞ ጸጥ ሊያረጋችሁ የምትሰሙት ነገር ነው ማለት ነው። ስለዚህ ምን ሰማቸው ነገሮችን سنመለከታቸው በተለያየው አሁን ለምሳሌ ቆላሲያስ ላይ ስትመለከቱ አትንካ አትቅመስ በሚለው በአለማዊ ትምህርት ተይዛችሁ ይላችኋል። ትምህርት ነው ያዛቸው ነገሮችን የሚቀይረው ትምህርት ነው የሚይዛችሁም ትምህርት ነው። ኦኬ ለቀጥለላችሁ አሁን ተመልከቱ እዚ የራይ መጽሐፍ ላይ ስንሄድ በጣም አተኩሮ የሚናገረው ነገሮች ላይ አለ። ራይ ያለ ላይ ምራፍ 2 ላይ ራይ ላይ ያለውን አሳይቼ ወደ ዋናው ሐሳቤ ልግባላችሁ። ራይ 2:14 ላይ ራይ 2:14 ላይ ላሳያችሁ። ይሄን ነው በጣም ፈልገው። ይሄ አሁን በኤፌሶን ለሰባቱ አብያተ ክርስቲያን ሲጻፍ ከዛ ተመልከቱ አሁን ምን አይነት ትምህርት አለ? ትምህርቶቹ ምን አይነት ናቸው? ምን አይነት ትምህርት አለ? እዚህ ቦታ ላይ አሁንም ይነግራቸውን ነገር ተመልክቱ። ዳሩ ግን ለጣዖት የተሰው የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከል ያኖርባቸው ባላቅን ያስተማረ የማን ትምህርት? የበላዓም ትምህርት ምን አይነት ትምህርት ነው? እርግማን ነው አይደል? ሟርት ነው። አሁን ተመልከቱት አንድ ትምህርት አለ አለ ባላቅን ያስተማረ የበላዓምን ትምህርት የሚጠብቁ በዚያ ከናንተ ጋር አሉ ትምህርት ነው። ተመልካል ማለት አንድ ደጋሜ አንድ ሟርተኛ አንድ መተተኛ ምንድነው በትማያረገው የተማረውን እኮ ነው ቁጥሎ የሚደግምብ ይሰራል ብሎ ያመነበት ነው ባንተ ነው የሚመተተው እኮ። አየ አንድ ነገር ነው ይሆናል ብሎ ያመነበት የተማረው ነገር አለ እንዲህ ሳደርገው እንደዚህ ይሆናል ብሎ ያስባል። ትምርት ነው የበላዓም ትምርት ነው የርግማን ትምርት ነው ሟርት ትምርት ነው። ስለዚህ ይሄንን የሚያፈርስ ትምርት ደግሞ አንተ ውስጥ ሊኖር ይገባል። ይስተባል ተቀጥሎ ያለውን የኒቆላያን ትምርት ይላቸዋል። ይሄ ዘኮኮብ ቆጣሪነት ትምርት ውጤት መታመጣው ይሄን ትምህርት ስትማረው እንደዚህ የምትሆነው ይሄን ትምህርት ስትማረው የኒቆላያን ተቀጥ እንዲሁም የኒቆላያን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ደግሞ አሉ። እስ ኮኮብ ቆጠራን የሚያረጉ ትምህርት ነው። ህይወትክ የሚለወጠው በትምህርት ነው። ነገር የሚለወጠው በትምህርት ነው። አንተ በማን ትምህርት ውስጥ አለ? ለዚህ ነው ጳውሎስ ለጢሞቴዎስ ሲጽፍለት ምን አለ? የአጋንንትን ትምህርት ይላል። አና የአጋንንትን ትምህርት አለ ወይ? አዎ አንደኛ ጢሞቴዎስ ላይ ምራፋን ከቁጥር 3 እስከ 4 ላሳያችሁ። እሱን ላሳያችሁና ትምርት እንዴት እንደሆነ ነው። መድኃኒታችን ኢየሱስ ክርስቶስ ተስፋችን ኢየሱስ ክርስቶስ እንዳዘዘው ትዛዝ ከዛ የኢየሱስ ክርስቶስ ሐዋርያው ጳውሎስ የሆነው በእምነት እውነተኛ ልጅ ለሆነው ለጢሞቴዎስ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ምሕረት ይጠይቅና ከዛ በኋላ የሚለው ወደ መቄዶንያ በሄድኩ ጊዜ አንዳንዶች ምን አይነት ትምርት ልዩ ትምርት የሆነ እንዳያስተምሩና ወደ ተረት መጨረሻ ወደ ሌለው ወደ ትውልዶች ታሪክ እንዳያዳምጡ ታዛቸው በኤፌሶን ተቀመዘን። አየ ምን አለ ማለት ነው የተረት ይሆን አለ ሰውን ይዞ የሚያስረው የሚያስቀምጠው አንድ ተረት ይሆን ልዩ ትምህርት አለ ይላል። ቀጥሎ ደግሞ የሚነግራቸውን ተመልከቱ። ለዛው ለጳውሎስ ለጢሞቴዎስ ሲመክረው እዛው ላይ 4:10 ላይ ሲነግራቸው ደግሞ እዛው ላይ ላሳያችሁ። መንፈስ ግን ያው በግልጥ በኋላኛው ዘመን አንዳንዶችን የሚያስቱ መናፍስትንና ወሰተኝነት ግብዝነት የተሰጠውን የምን ትምህርት? አዎ የምን ትምህርት? አይ ትምህርት ምና ያጋንን ትምህርት ይባላል። እንግዲህ ትምህርቶች አሁን እንደነገርኳችሁ ሰዎች በምን ትምህርት ውስጥ ገና ስታገኘው ሰው አፉን ሲከፍት ትምህርቱን ነው የምታገኘው። ህይወቱን ስታዩ የምታገኘው ትምህርቱን ነው። በተያዘበት ትምህርት ነው ሰው የሚያወራው። ሰው በተያዘበት ትምህርት ነው ነገሩን የሚለቀው። ኢየሱስ ጌታ ነው። አሁን እመጣለሁ ወደ ሐሳቤ። እንዲህ ይላል ባይብል ታዲያ አሁን አምላክ ያለውና አምላክ የሌለው በምን ይታወቃል? እሱን ነው በጣም ማሰብ ያለብን። አንዳንድ ሰው ምናልባት አምላክ አለኝ እያለ ሊሆን ይችላል። ባይብል ግን አምላክ ያለው ምን አይነት ነው? ሁለተኛ ዮሐንስ ላይ ምዕራፍ 1:9 ላይ አሁን እሱን ነው የምፈልግላችሁ።
Hallelujah. Let me what our Becker Sos Timert. Le mine or so menelo. I'm lucky low. Becker Sos Timert, le minor de Momenalo. I want them and get Becker Sos Timert. Sino Randeso, Menalo. I'm lacalo. Becker Sos Timert, Kalila Menelo. I'm lucky low. I want Mendino. I'm lacalle, Mirandeso, Bemendino Malaso. Bemimaro Nagerno. የክርስቶስን ትምህርት ስትማረው አምላክ አለ በክርስቶስ ትምህርት ከሌለ ደግሞ አምላክ የለም በዚህ በመጨረሻው ዘመን ላይ በጣም የሚያስደንቀው ነገር ምንድነው በመጨረሻው ዘመን ምን ይሆናል ብሎናል ክርስቶስ ምን ብሎ ነግሮናል የክርስቶስ ትምህርት ምን ይሆናል ብሎ ነገረ ምን ይሆናል ሁኔታውን ስታዩት ነገሮችን ስታዩአቸው ወዲያውኑ የሚሰማችሁ ነገር ሰዎች ናቸው ነገሮች እንትናኮ እንዲስላ እንትና እንደዚህ ነው እንትን ይሆን እንትን ይሆን እንደውኮ እንደዚህ ቢሆን መንግስት ላይ ስታስቡ አገር ላይ ስታስቡ ዓለም ላይ ስታስቡ ፐርሰናሊ ሰዎች እንደዚህ ያደረጉት ይመስላችኋል እናንተ ክርስቶስ ምን ብሏቸዋል ህይወታችሁ ላይ ምን ብሏል በመጨረሻው ዘመን ላይ ምን ይሆናል የሚያስጨንቅ ዘመን ይሆናል ሰዎች ራሳቸውን የሚወዱ ይሆናሉ ትምክተኞች ተሳዳቢዎች ለወላጆቻቸው ማይተዝ ቅድስና የሌላቸው እርቅን ማይጸሙ የአምልኮት መልክ ያላቸው ኃይሉን ግን የካዱ ይሆናሉ እያለ የሚቀጥለው ፓርት አለ የምታያቸው በወጣቱ ላይ በትውልዱ ላይ በህዝቡ ላይ ምን ይሆናሉ በመጨረሻ የሚሆኑ ነገሮች አሉ በዚሁ ላይ እኮ ጳውሎስ ለጢሞቴዎስ ሲመ መጋባትን የሚከለክሉ አሉ ትዳርን ላይ ያላቸው ቫልዩ የሚቀንስበት ዘ ላስት ፔር የሚሆኑ ነገሮች ይቻሉ አሃ በመጨረሻው ጦር የጦር ወሬን ሁሉ ተሰማላችሁ ተብለን አሃ ምን ይሆናል ምን ይሆናል ጭንቀት እኮ ይኖራል ለምን እንደ የሚያስጨንቃችሁን በርሱ ላይ ጣሉት ተባልነው ስለዚህ አሁን ድርጊቶች ሲሆኑ ነገሮች ሲሆኑ ለምን እንደው ከሁኔታው ጋር እናሳበበው ምን ብለኛል ኢየሱስ ቀኖች ሲሄዱ ጊዜው ሲሄድ ምንድነው ያልከው አንተ ምን ተናገረ ነበር ኢየሱስ ጌታ አሜን ስለ ጋብቻ ብትመለከቱ ኢየሱስ ምን ብሏል? ምን ብሏቸው ነበር? ሙሴ ስለ ልባችሁ ጥንካሬ እንጂ የፍቹን ጽፍ ስጣጭት ያለው የልባችሁ ጥንካ ከጥንት እንዲህ አልነበረም። የእግዚአብሔር ፕላን የእግዚአብሔር እቅድ እንዲህ አልነበረም። ሰው ሊለየው እኮ አይችልም። በማንኛውም ምክንያት ሊለይ አይችልም። ይሄ ከጥንት አለ የክርስቶስ ትምህርት ሲሆን በማሬጅ ላይ የምታተኩሩበት በትዳር ላይ ያላችሁ አቋም አስተሳሰብ አመለካከት የተለየ ይሆናል የማን ትምህርት የክርስቶስ ትምህርት ምን አለው በትዳር ላይ በአገልግሎት ላይ ምን አለ ራሱን ይካድ ብሏል አየ ምን አይነት ነገር ነበረው አገልግሎት ላይ አቋሙ እኔ ዛሬ ግን ምነግራችሁ ደግሞ ኢየሱስ በጸሎት ላይ ምን አቋም ነበረው? በጣም የሚገርማችሁ ዮሐንስ ደቀ መዝሙርቶች መተው ጸሎት አስተምረን ነው ያሉት። ልማድ አልነበረውም ወይ ወደ ተራራ መውጣት? ትምርቱን ተመልከቱት። ከአባቱ ጋር ያለው ጊዜን እንዴት ያጠፋ ነበር? ደቀ መዛሙርቶችን አወራት ለማድረግ ለሊት ሙሉ አልጸለየም ወይ? ሁል ጊዜ ስታዩት የክርስቶስ ትምህርት ምን ነበር? ከአባቱ ጋር ምን አይነት ሪሌሽንሺፕ ነበረው? ኢየሱስ ጌታ ነው።